እንድትዋሽ የሚያደርገው ዘረኛ እንድትሆን የሚያደርገው ተረገዘው ይተረኝ አላቀም ብቻ ከራስ ጋር ቁጭ ብለ ያንዳንዱ ነገር በባንክ አካውንት ታፍራል በጠባዮቹ ታፍራል ያስቀያሚ ዘረኝነትን ነው ያ የሚደብረው ማንነትን ፊት ለፊት ነው የኢትዮጵያ ህዝብ ወርቅ በተነጠፈላችሁ ጋር አይደለም ችግሩ ያለው ግለሰቡ ጋር ነው እኔ ጋር ነው ያለው ኮሜንት ፈልጋለሁ መጥላት ፈልጋለሁ መተቸት ፈልጋለሁ ጠቅላይ ሚኒስተሩ ብቻ ልም እኔም ጠቅላይ ሚኒስተር ነኝ ማን ያወራ ማንንም አላወራ ታጨስ ቀለል ይላል ይወዱታል አርገው አርገው ሲጥቅም ይወዱታል ሲጨብስ ይወዱታል ሴክስ ይወዱታል ጊዜያዊ ጥቅም አላቸው ሰይጣኑን አውቀዋለሁ እኔ ውስጥ ያለው ጠባ እኔ ውስጥ ያለው ጭወት እኔ ውስጥ ያለው ትዳር ላይ እንዲታጠረብር የሚያደርገው ገንዘቡን የሚያጠፋው በመጠጥ በሐሽሽ በሶሻል ሚዲያ ፖስት በቴሌቪዥን ይሸውደዋል ድህነትን ይው ፍርሃትን ይው ያስቀያሚ ዘረኝነትን ይው ያ የሚደብረው ማንነትን ፊት ለፊት ይው ታስጠለኛለህ ትደብረኛለህ ከአምላክ ጋር እያጋጠኝ ነው የሰዎች አምሮ አሰራርን የተረዳ ሰው ይሄን ያሸንፋል ለምሳሌ ለበለና ዓለም ላይ ስትመለከት ዳታዎችን ብዙ ሰዎች ደስተኛ አይደሉም ስኬታማ አይደሉም ጤናማ አይደሉም የሚፈልጉትን አይነት ህይወት አይደለም የሚኖሩት ሳይሰበቅ ቀርቶ ነው መጻፍ ሳይጻፍ ቀርቶ ነው ፊልም ሳይሰራ ቀርቶ ነው ትምህርት ቤት ሳይነገር ቀርቶ ነው አይደለም የአምሮን አሰራር ስትረዳ የሚነቃቃው አምሮ የሚያደርገው አምሮ አይደለም ምን ማለት ነው ሰዎች ይሄን ሲሰሙ ደስ ይላቸዋል ይነቃቃሉ ነገ ሄደው ለማድረግ ሲነሱ እንዳያደርጉ የሚያደርጉ ደዋላ የሚጎትታቸው በአሮጌ ጠባ የተሞላ የአምሮ ክፍል አለ subconscious mind ይባላል ወይም ደግሞ i don't know ስሙ አለው ዋናው ነገር ምን ማለት ነው ማን ያዘዋል ሸቱ የጂ ጽፌን ብታይ አረማመዴን ብታይ አበላለኝ ብታይ ንግግሬን ብታይ ሰውነት ቋንቋዬን ብታይ እነዚህ ነገሮች አመሮ ውስጥ ፓተርን አላቸው የኔ ኤና ያንተ ኤ አንድ እኔ ሁሉ ኤ ለምሳሌ ጂጹፍ አያምር የጂጹፍን አስተካክል ተብዬ ቢነገረኝ ብነቃቃና ነገላ አስተካክል ብል አመሮ አይሰማኝ በጣም ከባድ ነው ፓተርኑን መለወጥ መቻል አለብኝ በውስጤ የተሸመነ ጠባይ አለ ያ ድህነት ያ ፍርሃት ያ ጭንቀት ያ የተበላሸ ትዳርን የፈጠረ ጠባይ ካልተለወጠ በስተቀር በህይወት ውስጥ ምንም ነገር ለውጥ አይመጣም። ስለዚህ ምንድነው ተነቃክተሃል maybe 5% ነው okay 10% ነው 90% የስኬት ሂደት ያስጠላል ይደብራል ይሰለቻል እጅጅላል ይደብራል ያንን ነገር ስታደርግን አምሮ አዲስ ጠባ እየገነባ ፍጹም አዲስ ጠባይ ሲኖር ስኬት ዘን አውቶማቲክ ይሆናል ማለት ነው። ስለዚህ ነው ሰዎች በጣም ማወቅ መቻል ያለባቸው የስኬት ሂደቱ አልጋ ባልጋ አይደለም በጣም ይደብራል። ለምንድን ነው የሚደብረው? ከቻኩ ይላስረዳው 100 ቢሊዮን ነርቭ ሴሎች አሉ። እነዚህ ነርቭ ሴሎች 100 ቢሊዮን ነርቭ ሴሎች አሉ። አንዷ ነርቭ ሴል ትልቅ ከተማ የሚሰራውን ስራ ነው የምትሰራው። አንዷ ነርቭ ሴል እንደ አዲስ አበባ አለ እንደ ፓሪስ ወይም እንደ ኒውዮርክ ወይም እንደ ኤልኤ ትልቅ ከተማ ሂዩጅ መረዳት አንችልም ያንን ነገር ማለት ነው። ስለዚህ እነዚህ ነርቭ ሴሎች ያንዳንዱን እንቅስቃሴ ይቆጣጠራሉ። የሰውነቴን እኔ ማላቃቸውን የልብ ምቴን የደም ዝውውሬን የበላሁት ምግብ እየተፈጨነው አንተና ያለው ኢንፎርሜሽን ወደ ውስጥ ያስገባሉ ያወጣሉ መኪናስ ምታ ኤቭሪቲንግ የሚቆጣጠሩት እነሱ ናቸው። እነዚህ 100 ቢሊዮን ነርቭ ሴሎች ስማርት ናቸው። ኢነርጂ ሴቭ ያደርጋሉ። ለምሳሌ ምግብ ከበላው ወደ ተለያዩ አቅጣጫ ለምሳሌ እንደበላና ምግብ እንደበላ እንቅልፍ ይመጣል። ሰውነት ምግቡን ለመፍጨት ስለሚፈልግ ኢነርጂ ይፈልጋል። ስለዚህ ሌላውን አንተ ብትተኛ እነዚህ ነርቭ ሴሎች ብዙ ስራ ይላቸው ይመጡና ምግቡን ብቻ ይፈጩታል። ይነወራሚን ስለዚህ እነዚህ ነርቭ ሴሎች የሚሰሩት በፓተርን ነው። ማን ያዘዋል 10 ጊዜ ኤን አትስተኝ አንድ ኤን ከሰጠኝ ጥሩውን መጥፎ ያችን ነው ሁሉ የሚያደርጉት። ይነወራሚን ለምሳሌ አንተ መኪና የምትነዳ ከሆነ ወይም አረማመድህን ባየው ሸፋፋ ከሆነ ሁሉ ጊዜ ሸፋፋ ነው። ሸፋፋነትን ለማስተካከል ብዙ ጊዜ ማስተካከል መቻል አለበት። እነሱ የለመዱት ሸፋፋነቱን ነው። ድህነትን ከለመዱ ከድህነት በፍጹም አያስወጡ። ጫት መቃምን ከለመዱ በፍጹም ከዛ አያወጡ። ውሸትን ከለመዱ በፍጹም ከውሸት አያወጡ። ስንፍናን ከለመዱ ከዛ በፍጹም አያወጡ። ይጠቅማል አይጠቅምም እነሱ አያውቁ። እነሱ የሚያውቁት አንድን ነገር ደጋግመህ ካደረክ ለአንተ ጠቃሚ እንደሆነ። በተለይ ኢንስታንት ግራቲፊኬሽን የሚሰጡ ነገሮች አሉ።
ستاجس كالالينا يودو تاكا وراغو يلوى ستكن يودو تا ستشابس يودو تا سكس يودو تا جيزي اويتا كمان لاتشو برجن زيغ لعيفن يفرعوش تا سيس ينش اوتا ترى داسو نرمس يلوتو لماسك انكرم نزل لماسك اي لماسا ممنا اك عمي سكيت اباي لما جابت ديسيبلين مالتي انا واو بدعم نيجرمنا كراستا غريس كغرت فريدرس تنكاك جالو انا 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 تنباهو تنان يغودال ماركيتروچ ياقوتال يفلهج صوف بتصف يا سو كماچس ودوا حالا عيل اوكي 48 عامت بلاي اندي ما نغل نغير بيرا واستوقي تكركلون انجي 48 بلاي 48 عامت بتاچ يتكلكل يلال يتكلكل ستل امرو اندي لمادرج نو ميطاو معناتا يغودال يالكم يسو امرو لي يادرغو يشلال باتنشن سلام يسارا معناتا ስለዚህ ምንድነው ከባሉ ነገር ሰዎች የማይረዱት የሚያደርገው አምሮ የሚሰራበት መንገድ ይለያያል አንዱና ቀላሉ ነገር ምንድነው ዲሲፕሊን ነው ይሄ ነገር ይጠቅመኛል ሲጋራ ከጎዳኝ ከዛሬ ጀምሮ አላጨስም ካልኩን ከራሴ ጋር ለመደባደብ መዘጋጀት አለብኝ ለመደባደብ ለመደባደብ ቴሌቪዥን ማየት አይጠቅመኝም ማቆም አለብኝ ቲክቶክ ፌስቡክ አይጠቅመኝም ጊዜን የገደለው ማቆም አለብኝ ካልኩኝ ከራሴ ጋር ጦርነት ውስጥ ነው የገባሁት ማለት ነው ዊን ውስጥ ነኝ እኔ ውስጥ 100 ቢሊዮን ነርቭ ሴሎች አሉ የማልፈልገው ነገር እንዳደርግ ይወጣውቱኛል አንድ ሰውዬ ደስ የሚል አባባል አለ ሰይጣኑን አውቀዋለሁ እሱም እኔው ነኝ ይላል እኔው ነኝ የኔ አምሮ ነው የኔ ጠባይ የኔ ፓራዳይም ነው የኔ ጣላት መንግስት አይደለም ገበያው አይደለም ባንኩ አይደለም አስተማሪዎች እኔ ውስጥ ያለው ጠባይ እኔ ውስጥ ያለው ጭወት እኔ ውስጥ ያለው በነገራችን ላይ ደስ የሚለው ነገር እኔ አንተን እንደዚህ ማየት ይችላል እንዴት ነው ያንንም አቆም መጀመሪያ ተመልከተው ራስህን በራምዜጋ ከሶሻል ሚዲያ ወጣ ብቻን ሆነና አንተ ውስጥ ያለውን ሰይጣን አገኘው እንድትዋሽ የሚያደርገው ጤናማ ያልሆነ ምግብ እንድትበላ የሚያደርገው ዘረኛ እንድትሆን የሚያደርገው ትዳር ላይ እንድታጥበረብር የሚያደርገው ገንዘቡን የሚያጠፋው አንደርሶች ይገርመኛል ማርያስ ወልሰ 12 አመቴ ነው 10 ሳንቲም ገንዘብ የለኝ ወደ ሀገሬ እንዳልመጣ ኦኬ ገንዘቡ ይተደ እኔ አላቅም ደሞዝ ስንት ነው እንደዚህ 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 ነው ተረገዘው ይተደ እኔ አላቅም ብቻ እንደወሰርኩት ባላወቅኩት ምክንያት ገንዘቡ ይጠፋል ኦኬ እስቲ ቆም በይና እስቲ ከራስሽ ጋር ተመካከር ብዙዎች እኔ ያረጉት ቆም ብለህ ከራስህ ጋር መመካከር ስትጀምር አንድ በአንድ ወጪን ማየት ስትጀምር ሰይጣኑን ታገኛለህ ከራስ ጋር ካላወራ ማነዘውን ስላየ ቤተክርስቲያን መስጊድ ሄደህ ስለተሰበክ ወይ መጽሐፍ ስላነበብክ ሰይጣኑን አታገኝም ሰይጣኑን ለማግኘት ከራስ ጋር ቁጭ ብለህ እያንዳንዱን ነገር ማየት መቻላለህ እያንዳንዱን ነገር ለምምድህን አነጋገርህን አበላልህን ውሎህን ቤትህን እንደ ሌላ ሰው ሆነህ ስታይ በሰውነትህ ታፍራለህ በባንክ አካውንት ታፍራለ በጣባዮቹ ታፍራለ አንተስ በጣም የሚደብር የሚያስጠላ ማንነት አለ ያን ማንነት አንተ መለወጥ ይችላል ብዙ ሰው ግን ይሄን ያደርግ በመጠጥ በሐሽሽ በሶሻል ሚዲያ ፖስት በቴሌቪዥን ይሸውደዋል እስኬፕ ያደርጋል ኖ ፌስ ቱ ፌስ ተመልከት ድህነትን ይው ፍርሃትን ይው ያስቀያሚ ዘረኝነትን ይው ያ ሚደብረው ማንነትን ፊት ለፊት ይው ታስጠለኛለህ ትደብረኛለህ ካምላክ ጋር ያጋጠኝ ነው ወይ ያኔ ራስን በማሰቃየት መለወጥ ይችላል ማለት ስለዚህ ያን ካላወጥ ካልለወጥኩ በስተቀር ተመልከት እስቲ ምን ያህል ቤተክርስቲያን እንደተሰበከ ምን ያህል መስጊድ እንደተሰበከ ትውልዱ ለምንድን ነው የማይለወጠው ለምንድን ነው ሀገሪቱ ላይ ሰላም የሌለው ለምሮ ሙስና ያልጠፋ ለምሮ ድህነቱ ያልጠፋ ሰይጣኑን አለያዝ ነው ሰይጣኑን ምን ይዘው እኔ ነኝ የኔን ሰይጣን ይዘው እኔ ነኝ ያንተን ሰይጣን ምን ይዘው አንተ ይሄን ካላደረከው በስተቀር ኢትዮጵያ ውስጥ በፍጹም መንግስት ቢለው ተከተለው አውጣልኩ ባይዘው ኢትዮጵያ ውስጥ ያልተለወጠ አይነት መንግስት የለም ወታደራዊም ይዞናል ዲሞክራቲኩም ይዞናል
نغساويم نبره ግን ኢትዮጵያስ ቼንጅ አልመጣ ቼንጅ አልመጣው ለምንድን ነው ይሄ ሰው አልተለወጠ እኔን ደሞ ማንንም አይለውጠኝ እንዴ ማን እንደመንግስት ነው ብሏል የኢትዮጵያ ህዝብ ወርቅ በተነጠፈለት ህዝቡ ጋር ለም ችግሩ ያለው ግለሰቡ ጋር ያለው እኔ ጋር ነው ያለው በጣም አሪፍ ነው እንግዲህ ይሄንን በየጊዜው ያነሳን ምን እንነጋገራቸው ነገሮች ስናነሳ ግለሰብን ተኮር ያደረገ ነገር ነው ምን ይዘው እኔ ግለሰቡ ምን ያደረኩ ነው ሳሩ ቀጠሉ ዛፉ አገሩ እንትኑ ቀበሌው ለእንትኑ ምናምኑ ምናምኑ ከማለት ባሻገር እኔ ሰውየው ምን ያደረኩ ነው የሚለውን ነገር በደንብ ማስተዋል እንዳለብን ነው ማን እየነገረን ያለው እየቀጠልን እንዳለን አብራችሁን ስለሆናችሁ ደስ ይለናል ምን ያረጋችሁ ነው ሰብስክራይብ ሳታረጉ ከሆነ ቁጭ ያላችሁት ተሳስተታችኋል እዚች ጋር አለች